ሰላም ለእናንተ ይሁን ውድ ጓደኞቼ ቤተሰቦቼ እንደምን አላችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ምስራቅ ነኝ ተመልሼ መጥቻለሁ። ዛሬ አንድ ነገር ከእናንተ ጋር ሼር ላደርግ ነው፣ የእግዚአብሔርን ትልቅነት። እሚገርማችሁ ከተወሰነ ወር በፊት የሆነ ቪዲዮ እያየሁ ነበርና ልጅ አባቱን ይጠይቀዋል። አባቴ how big is God ብሎ ጠይቀው፣ እግዚአብሔር ምን ያህል ትልቅ ነው ብሎ ጠይቀውና አባቱ ወደ ውጪ ወስደውና በአጋጣሚ ኤሮፕሌን ያለፈ ነበረ ታያለ ያንን ፕሌን ይለዋል፣ እንደዛ ነው እግዚአብሔር ይለዋል። እና ኦኬ ይልና ልጁ በዛ መልኩ ይረዳል ማለት ነው። ከዛ በተወሰነ ጊዜ በኋላ ደግሞ ኤርፖርት ይዞት ሄድና ያሳየዋል ፕሌን። አየው ብሎ ሲያሳየው እንደ ያኔ ስታሳየኝ በጣም ትንሽ ነበረ፣ አሁን ዛሬ ደግሞ በጣም ትልቅ ሆነ፣ እንዴት እንደዛ ሆነ ብሎ ሲጠይቀው አባቱ ምን አለው? እግዚአብሔር በርቀት ካየኸው በጣም ትንሽ ነው፣ ስትቀርበው ግን ትልቅነቱን ታያለህ አለው። በጣም ነው የሚገርመው። እግዚአብሔር እውነትም በርቀት የምናየው ከሆነ ትልቅነቱን አናይም፣ በቅርበት ስናየው ግን በጣም ትልቅነቱን እናያለን። አንድ የእግዚአብሔር ቃል ባነብላችሁ ኦሪት ዘጸአት ምዕራፍ 19 ፕሊስ ሁሉንም አንብቡት። እግዚአብሔር ሙሴን ሊገናኘው ወደ ሲና ተራራ በመጣበት ጊዜ ከመውረዱ በፊት እግዚአብሔር ለሙሴ ማስጠንቀቂያ ነግሮታል። እንዲተጣጠቡ፣ እንዲጸዳዱ፣ በቃ በጣም ተቀድሰው እንዲጠብቁ፣ እንዲሁም ተራራው ላይ እንዳይንጠጉ፣ እንዳይነኩ፣ ተራራውን የነካ እንደሚገደል ማስጠንቀቂያ ሰጥቷቸው ነበር እግዚአብሔር እና መጨረሻ ላይ ቁጥር 18 ምን ይላል? ፕሊስ ሁሉንም አንብቡት እንዳላስረዝመው ብዬ ነው። ቁጥር 18 እግዚአብሔርን በእሳት ስለወረደበት የሲና ተራራ ሁሉ ይጤስ ነበረ፣ ከእርሱም እንደ እቶን ጢስ ያለ ጢስ ይወጣ ነበር፣ ተራራውም ሁሉ እጅግ ይናወጥ ነበር አለ። ልክ እግዚአብሔር በቀጠረበት ቀን ሰዓት እነሱም ተስተካክለው እንዲጠብቁ ታደረገ። ቀን ደመለከት ተነፋ፣ እግዚአብሔር መጣ። ልክ ተራራው ላይ እግዚአብሔር ሲመጣ ተራራው አልቻለውም እግዚአብሔርን፣ ይጨሳል፣ ይነዳል፣ ይንቀጠቀጣል። በመጽሐፍ ቅዱስ እንደተጠቀሰው ሙሴ እግዚአብሔርን አፍ ለአፍ ያወራው ነበር የሚለው ሙሴን ነው መጽሐፍ ቅዱስ። እና ሙሴ እግዚአብሔርን በቅርበት አይቶታል። የሚደንቅ ነው። በቅርበት ስላየው የሚያስደንቅ የእግዚአብሔርን ፕሬዘንስ አይተዋል። የእግዚአብሔርን ትልቅነት በሚያስደንቅ ሁኔታ አይተዋል። ተራራው እግዚአብሔር ስላረፈበት ይጨስ ነበረ፣ ይንቀጠቀጥ ነበረ። መብረቁ ምኑ ዋው! እንዳይጠጉ ተራራውን አንድ ሰው እንስሳትም እንዳይጠጋ። ኢየሱስ ጌታ ነው። እኛ እግዚአብሔር በጣም ስለወደደን በክርስቶስ በጣም ወደኛ ስለቀረበ ቀለል አድርገን እናየዋለን። ግን እግዚአብሔር ዛሬም እሳት ነው። እግዚአብሔር ፍቅርም ነው፣ መሐሪም ነው፣ ቸርም ነው፣ ደግም ነው፣ የሚባላም እሳት ነው። ግን ይሄንን ሁሉ የምናውቀው እግዚአብሔርን ስንቀርበው ነው። ስለዚህ እግዚአብሔርን በቃሉ እንወቀው። አሁን ይህንን ስታጠኑ በጣም ያስደንቃችኋል። የእግዚአብሔር ትልቅነት፣ የእግዚአብሔር አስፈሪነት እንዴት፣ በቃ ብዙ ነገር ትማራላችሁ። ግን ይህን የምትማሩት መጽሐፍ ቅዱስ ስታነቡ ነው። እና መጽሐፍ ቅዱስ አንብቡ፣ እግዚአብሔርን እወቁት፣ ቅረቡትና ትልቅነቱን ተመልከቱ፣ ምሕረቱን፣ ፍቅሩን፣ ቸርነቱን ቅመሱ። ተባረኩ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። የእግዚአብሔር ፍቅር፣ ሰላም፣ ጸጋ ይብዛላችሁ። በሌላ ፕሮግራም እስከምንገናኝ ሻሎም።